ቶሮንቶ ፖሊስ ዛሬ በጣም በጣም ቢዚ ሆኗል። እንግዲህ ያለው የከተማው ኮማንዶ እዚህ ነው ያለው። አክቹዋሊ ካሪቫና የፌስቲቫል እጅግ በጣም ብዙ ፖሊስ ነበር የሚመጣው፣ ግን በጀርመን በስዊድን እና በተለያዩ ሀገሮች እንደዚህ አይነት ረብሻ ስለተነሳ ዛሬ ቶሮንቶ ላይ ብዙ ቀልድም የለም። እጅግ ደስ በሚል ሁኔታ ፖሊሶች ተቆጣጥረዋቸዋል። እንግዲህ እንደምትመለከቱት ነው አሁንም ብርሃኑ ነኝ። እስኪ ሰዎች የሚደረገው የኤርትራ ፌስቲቫል በተለያዩ አገራት በመካሄድ ላይ ይገኛል። ዛሬ ግን እዚህ በቶሮንቶ በዓል በመከበር ላይ ይገኛል። የአሸናፊ እግር ኳስ ቡድንም እዚህ ነው ያለው። እዚህ አጠገቤ እንግዲህ ልጆቹን እግር ኳስ በማጫወት ላይ ያለ ጓደኛዬ ራሱን በመጀመር ራስን አስተዋውቅ። መጀመሪያ ኃይለ ማርያም ከቶሮንቶ። እንግዲህ ኃይሌ ዛሬ የኤርትራ ፌስቲቫል ነው፣ ግን በአሁኑ ሰዓት እንግዲህ ኢትዮጵያውያን ኤርትራውያን አንድ ላይ በመሆን እግር ኳስ መጀመሪያ ስለ እግር ኳሱ እናውራ። እንኳን ያው ኢትዮጵያዊ ብትሆንም እንኳን ለኤርትራ አመታዊ በዓል አደረሰ። አብረን ነው የሚቀጥለው ደግሞ ሰፕቴምበር 2 እና 3 የእኛንም እናከብራለን። እንኳን አብሮ አደረሰን። በዚሁ አጋጣሚ እንኳን ለኤርትራውያኖች እንኳን አደረሳችሁ ላለሁኝ። ያው ባሹ የእግር ኳስ ቡድን እኔም ልጆቼ መጥቼ ይዤ መጥቼ ኢትዮጵያኖችም እንዲሁ ከኪችነርም ያሉት እዚህም ያሉ ኤርትራውያኖች እንግዲህ በዓሉን በድምቀት እያከበሩ ነው፣ እየተጫወቱ ነው ልጆቻችንም። አመሰግናለሁ። እንግዲህ ይህ በእንዲህ እንዳለ በተለይ በስዊድን ባለፈው ሳምንት ከ52 ሰው በላይ ሲጎዳ ከመቶ ሰው በላይ እስር ቤት ገብቷል። እንግዲህ ኤርትራውያኖች በተለይ በአሁኑ ሰዓት ባለፈው ጊዜም በጀርመን እንደዚህ አይነት ረብሻዎች በመነሳት ላይ ይገኛሉ። ታዲያ ቶሮንቶም ይሄ ነገር ሀፕን እንዳደረገ እንደ ብርሃን ቴሌቪዥን ተደውሎ ስለተነገረኝ እዚህ ብቅ ብያለሁ። ምን ተመልክተሃል? እንግዲህ የተወሰኑ ግጭቶች ጠዋት ስንመጣ አካባቢ እንደነበሩና የተወሰኑ ሰዎች የቆሰሉ ይመስለኛል፣ በአይንም ለማየት ሞክረናል። በጣም ከፍተኛ የፖሊስ ኃይልም መጥቶ ያው ነገሩን አረጋግጦ ጨዋታው አሁን በስነ ስርዓት እየተካሄደ ይገኛል። እንግዲህ ማህበረሰቡ ውስጥ ፕሮግራሙ እንደቀጠለ ነው። በአጠቃላይ አዎ፣ አሁን እንደቀጠለ ነው። ፖሊስ ብዙ እጅግ በጣም ብዙ ፖሊሶች ተመልክቻለሁ። አዎ፣ ብዙ ፖሊስ ነው ያለው። ያው አሁን ጨዋታው እየተካሄደ ነው። እንግዲህ እንደሌላው አይነት አገር ሊሆን አይችልም። እንደምታውቀው ካናዳ በጣም ፒስፉል ከምትባል አገር ነች። እንደዚህ አይነት አገራችን ላይ ያለውን ችግር እዚህ ሪፍሌክት አድርገን ልጆቻችን ራሱ በእንደዚህ አይነት ማሳደጉ ከባድ ስለሆነ እንደው ለኤርትራ ለኢትዮጵያኑ ማህበረሰብ ምን መልዕክት ታስተላልፋለህ? ለሁሉም ፍቅር ነው የምመኘው። ያው እንግዲህ እዚህ ያው እንዳልከው የከፋ ብጥብጥ ነገር የሚፈጠር አይመስለኝም፣ ምክንያቱም ከተቃዋሚም ሆነ ከእንትኑ ያለው የፖሊስ ኃይል በጣም ብዙ ነው። ያው ስለዚህ በስነ ስርዓት ፕሮግራሙ ይካሄዳል ብዬ አምናለሁ። አዎ እንግዲህ አንዳንድ ሰዎች የወያኔ ልጆች ናቸው ይላሉ፣ አንዳንዶቹ ደግሞ የፕሬዝዳንት ኢሳያስ ተቃዋሚዎች ነው ይላሉ። እንግዲህ የትኛውን በትክክል ማረጋገጥ አልቻለም። እንግዲህ ብርሃን ቴሌቪዥን ፕሮግራሙን ይቀጥላል። ኃይሌን ለጊዜ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ጉድ ላክ ለቡድናችን። ኦኬ ቴንክ ዩ።
ስሜ እስጢፋኖስ ንጉሴ። ዛሬ ለ25ኛ ዓመታችን የኤርትራ ፌስቲቫል እያከበርን ነው እና በዚህ የሚካሄድ ያለው ፌስቲቫል አንዳንድ የታሪክ አተላ የሆኑ ሰዎች ትንሽ ቢረብሽንም ያው የገናናው የኤርትራ ህዝብ ወጣቶች በሙሉ ተሰብስበው ህዝቡን በሙሉ በደስታ እያሳለፈ ነው። አመሰግናለሁ። እንግዲህ ትላንትናም ከስዊድን ሀገር ኢንፎርሜሽን ደርሶኛል። ጓደኞች ያሉ ኤርትራውያኖች ልጆች ከጀርመንም እንደዚህ አይነት ረብሻ በሶስት ቦታ ተደርጓል። ይሄንን ግን ለእንደነዚህ አይነት ሰዎች ምን ምክር ትመክራለ? በተለይ ውጭ ሀገር ዌስተርን ቁጭ ብለን መነጋገር ስንችል የሚመከሩ ቢሆን ኖሮ ደስ ይለን ነበር። ግን ሰው የሚነገረው ከጭንቅላት ካላቸው ሰዎች አሰዋች ከሆኑ ማንበብና መጻፍ የሚችሉ ካልቸር ያላቸው ቢሆን ደስ ይላል። ከመነጋገር ሌላ አማራጭ ሊኖረን አይገባም ነበር። ሆኖም እነዚህ ሰዎች ለመረበሽ፣ ሰላምን ለማንሳት በጦር ሜዳ ሊያገኙ ያልቻሉት በዚህ በሰላማዊ ህዝብ ላይ ቂማቸውን ለማሰጣት የሚመክሩ የታሪክ አተላ ዝቃጭ ያልኩን ለዚህ ነው። ከነኚህ ሰዎች ምን ማውራት ምን ነገር ይገኛል? በብትር በኃይል የሚገኝ እዛ ትቶት የመጡ ሜዳ ነበር። እዛ ቢያደርጉት ያ የሚችሉትን ያህል ቢያደርጉ ደስ ይለን ነበር። ምክንያቱም ከሰላማዊ ሰው ጋር እንደዚህ ማድረጉ ግን በጣም አጸያፊና በ20ኛው ክፍለ ዘመን የማይጠበቅ ምን ልበል አተላ በነገራችን ላይ የቶሮንቶ ፖሊስ እንዴት ነው ስራውን ሰርቷል? ዛሬ ህግ አስከብሯል? መጀመሪያ ነግረናቸው አልሰሙንም። የእነሱም በጣም አዝነናል። በቶሮንቶ ፖሊስ መጀመሪያ ሲነገራቸው ያወጡት መግለጫ በሙሉ ከነ ስማቸው የተሰበሰቡበት ቦታ ሁሉ ከሄ እስከ ለ እስከ መጨረሻ እናውቀዋለን ብንነግራቸውም አልሰማሉን። በኋላ ግን ሰው ከተመታ በኋላ ምን ያደርጋል? ደርሰዋል። እንኳን ብዙ ጉዳት አልደረሰም። በትንሹ ግን በጣም ያሳዝን ሁኔታ ነው ያየነው። የህግ አስከባሪዎች ተብሎ እንደዛው ማድረጋቸው በጣም አዝነናል። ያው ምን አሸናፊ ግርማ ሶከር አካዳሚ ራይት Thank you. How is it? How the play? How the game? You got a goal? Thank you. Fantastic. Yeah. Okay. Thank you. እንግዲህ ተመልካቾቻችን ለ25ኛ ጊዜ እዚህ የሚደረገው የኤሪትሪያን ፌስቲቫል አስመልክቶ ይህንን አጭር ፕሮግራም ይዤላችሁ ቀርቤያለሁ። በማንኛውም ሁኔታ ቁጭ ብሎ መነጋገር መወያየት ሲቻል እንደዚህ አይነት ህገወጥ የሆኑ ተግባራቶች በጣም የሚያሳዝኑ ናቸው። ከቶሮንቶ ሲፒ 24 ባገኘነው መረጃ መሰረት ወደ 8 ሰዎች መጠነኛ ጉዳት ደርሶባቸው ወደ ሆስፒታል ሄደዋል። ቁጥሩ በዛ ያለ ፖሊስም በዚህ በስቴዲየም በዙሪያው ተገኝቶ ስራውን በመስራት ላይ ይገኛል። እንግዲህ ለጊዜው ብርሃኑ ነኝ ከብርሃን ቴሌቪዥን። ሰላም ይሻላል፣ መነጋገር ይሻላል። ይህንን እንላለን። ጠናስጥልኝ ለኤርትራውያን ቤተሰቦች፣ ኤርትራውያኖች እንኳን ለአመታዊ በዓላችሁ በሰላም አደረሳችሁ እላለሁ። እንኳን ለነጻነት ቀናችሁ በሰላም አደረሳችሁ እንላለን። በድጋሚ ብርሃኑ ነኝ። ጠናስጥልኝ።